ሰላም ሰላም ውድና የተከበራችሁ አድማጮች እንዴት ናችሁ? እለታዊው ነጫጭ ስፖርት መረጃዎች ከላንጋኖ ስፖርት ይዤላችሁ ቀርብ ያለው ለቻናሌ አዲስ ከሆናችሁ ሰብስክራይብ ማድረጉን እንዳትረሱ እንዲሁም ላይክ እና ሼር ማድረጉ ይያልኩኝ። አሁን በቀጥታ ወደ መረጃዎቹ አልፋለሁ። በትላንትና ሁለት በፕሪሚየር ሊጉ የተደረጉትን ጨዋታዎች በማየት የምንጀምር ይሆናል። ትላንትና ማንቸስተር ሲቲ ያተረፈበት ቀን ነበር። ሊቨርፑልና አርሰናል በሜዳቸው በመሸነፋቸው ምንም ጎል ባለማስቆጠራቸው ማንቸስተር ሲቲዎች አሁን የፕሪሚየር ሊጉ መሪ መሆን ችለዋል። በሁለት ነጥብ ልዩነት ፕሪሚየር ሊጉን እየመሩ ይገኛሉ። አስቀድሞ በተደረገው ጨዋታ ሊቨርፑል ክሪስታል ፓላስን አስተናግዶ ነበር። ሊቨርፑሎች ይህንን ጨዋታ በቀላሉ ያሸንፋሉ ተብሎ ቢጠበቅም ጨዋታውን ተቆጣጥረው በርካታ ሙከራዎችን ቢያደርጉ ጎል ግን ማስቆጠር ተስኗቸው በመጨረሻም በክሪስታል ፓላስ ለመሸነፍ ተገደዋል። ኤብሪቼ ኤዜ ነበር በ14ኛው ደቂቃ ብቸኛዋን ጎል ያስቆጠረው። ይህቺ ጎል ታዲያ ለክሪስታል ፓላስ ሙሉ 3 ነጥብ ያስገኘች ሲሆን የሊቨርፑሎችን የዋንጫ ማሸነፍ ተስፋ ደግሞ አጨልማለች። በአጠቃላይ ሊቨርፑሎች በትላንትና ዕለት መሸነፋቸውን ተከትሎ አሁን ዋንጫውን የማሸነፍ እድል ከእጃቸው ወጥቷል። የትላንትናውን ጨዋታ ተከትሎ የተመዘገቡትን እውነታዎች የምንመለከት ይሆናል። ሊቨርፑሎች ከኤፕሪል ወር 2023 በኋላ ለመጀመሪያ ጊዜ ነው ሁለት ጨዋታዎችን በተከታታይ በሜዳቸው ሲሸነፉ ማለት ነው። ባለፈው በአታላንታ በዩሮፓ ሊግ መሸነፋቸው ይታወቃል። 3-0 ነበር የተሸነፉት። ትላንትና ምንም ጎል ሳያስቆጥሩ 1-0 በሆነ ውጤት ተሸንፈዋል። ይህ ታዲያ ሊቨርፑሎች በሁለቱም ዋንጫ ያላቸውን ተስፋ በመጠኑም ቢሆን አጨልሞታል። ክሪስታል ፓላሶች ያለፉትን 13 ጨዋታዎች ሊቨርፑልን ማሸነፍ አልቻሉም ነበር። 11 ጊዜ ተሸንፈው 2 ጊዜ አቻ ወጥተዋል። በ14ኛው ጨዋታ ደግሞ በትላንትና ዕለት ቀንቷቸዋል። ለመጨረሻ ጊዜ ሊቨርፑልን ማሸነፍ የቻሉት በ2017 ነበር። ከዛ በኋላ ታዲያ ትላንትና ቀንቷቸው ሙሉ 3 ነጥብ ይዘው ወርተዋል። ክሪስታል ፓላሶች ያለፉትን 4 ጨዋታ ሊቨርፑልን ሲያሸንፉ አራቱንም ማሸነፍ የቻሉት ከሜዳቸው ውጪ አንፊልድ ላይ ነውና ክሪስታል ፓላሶች ከሜዳቸው ይልቅ ከሜዳቸው ውጪ ሊቨርፑል ላይ ያላቸው ሪከርድ አሁን የተሻለ መሆን ችሏል። ሊቨርፑሎች ለመጨረሻ ጊዜ በሜዳቸው በፕሪሚየር ሊጉ የተሸነፉት በ2022 ኦክቶበር ወር ውስጥ ነበር በሊድስ ዩናይትድ። ከዛ በኋላ ያደረጉትን 28 ጨዋታዎች አልተሸነፉም። 22ቱን አሸንፈው 6ቱን አቻ ወጥቶ ነበር። ትላንትና በ29ኛው ጨዋታ ተሸንፈዋል። ሊቨርፑሎች የመጀመሪያውን ጎልም ነው ያስተናገዱት በትላንትና ዕለት። በአጠቃላይ ምንም ጎል አላስቆጠሩም። ካለፉት 5 ጨዋታዎች በ4ቱ የመጀመሪያውን ጎል አስተናግደዋል። እንዲሁም ሊቨርፑሎች የትላንትናውን ጨምሮ በ9 ተከታታይ የሜዳቸው ጨዋታ ጎል ተቆጥሮባቸዋል እና ከ1996 እና 99 በኋላ ይህ የመጀመሪያው መጥፎ ታሪካቸው ነው። ለመጨረሻ ጊዜ በ1999 ነበረ በ9 የሜዳቸው ጨዋታ በተከታታይ ጎል ያስተናገዱት። ትላንትናም 9ኛውን አስተናግደዋል። ክሪስታል ፓላሶች ለመጨረሻ ጊዜ ከሜዳቸው ውጪ ያሸነፉት በርንሌን ነበር በኖቬምበር ወር ውስጥ። ከዛ በኋላ 10 ጨዋታዎችን ከሜዳቸው ውጪ አድርገው ማሸነፍ አልቻሉም። 4ቱን አቻ ወጥተው 6ቱን ተሸንፈው ነበር። ትላንትና ግን የተሻለ በመስራት ሊቨርፑልን ማሸነፍ ችለዋል። ኤብሪቼ ኢዜ በትላንትና ዕለት 22ኛውን ጎል ነው ለክሪስታል ፓላስ በሁሉም ውድድሮች ላይ ያስቆጠረውና በዚህ መሰረት ከጆርዳን አዩ ጋር ተስተካክሏል። 5ኛ ደረጃ ላይ ነው የተቀመጡት ሁለቱ ተጫዋቾች። ከነሱ በላይ በርካታ ጎሎችን ለክሪስታል ፓላስ ያስቆጠሩት ዊልፍሬድ ዛሃ ነው። ዛሃ 68 ጎሎችን አስቆጥሯል። ክሪስቲያን ቤንቴኬ 35 ጎሎችን ያስቆጠረ ሲሆን ሉካ ሚሊቮየቪች 28 ጎሎችን አስቆጥሯል። ክሪስ አርምስትሮንግ ደግሞ 23 ጎሎችን ያስቆጠረው። ኤብሪቼ ኤዜ እና ጆርዳን አዩ በ22-22 ጎል 5ኛ ደረጃ ላይ ተቀምጧል። በዚህም ትላንትና የተደረገውን ጨዋታ ሊቨርፑል 1-0 በሆነ በሜዳው ተሸንፏል። ከዛ በኋላ አርሰናሎች አሸንፈው የፕሪሚየር ሊጉ መሪ ይሆናሉ ተብሎ ሲጠበቅ በቀድሞ አሰልጣኛቸው ተሸንፈዋል። ኤምሬ ወደ ኤምሬስ ተመልሰው አርሰናልን ጉድ ሰርተው ነው የተመለሱት። በትላንትናው ዕለት በመጨረሻ ደቂቃ አካባቢ ባስቆጠሯቸው 2 ጎሎች የአርሰናልን የዋንጫ የማሸነፍ ተስፋን በመጠኑም ቢሆን አደብዝዘዋል። በ84ኛው እንዲሁም በ87ኛው ደቂቃ ላይ ነበረ ሁለቱን ጎሎች ሊዮን ባይና ኦሊ ዋትኪንስ ያስቆጠሩት። በዚህም አርሰናሎች በትላንትናው ዕለት በሜዳቸው ተሸንፈዋል። 2024 ከገባ በኋላ የመጀመሪያው ሽንፈታቸው ሆኖ ተመዝግቧል። አስቶን ቪላዎች የትላንትናውን ድላቸውን ተከትሎ በታሪካቸው በ3 የተለያዩ ዓመት ውስጥ አርሰናልን ሁለቱንም ጨዋታዎች ማሸነፍ ችሏል ማለት ነው። ከዚህም በፊት በ1992 እና 93 እንዲሁም በ2020 እና 2021 ሁለቱንም ጨዋታ አርሰናልን በሜዳቸውም ከሜዳቸውም ውጪ ማሸነፍ ችለው ነበር። ትላንትና 3ኛውን አሳክተዋል። ከሜዳቸው ውጪም 2-0፣ በሜዳቸው ደግሞ ባለፈው 1-0 አሸንፈው
አልፎ ነበር። የአርሰናሉ አሰልጣኝ ሚኬል አርቴታ በርካታ ጨዋታዎችን የተሸነፈው በሁለት ክለቦች ነው። አንደኛው ማንቸስተር ሲቲ ነው። በማንቸስተር ሲቲ 7 ጊዜ የተሸነፈ ሲሆን ትላንትና ደግሞ በአስቶን ቪላ ተሸንፏል። በአስቶን ቪላም 5 ጊዜ ተሸንፏል። እነዚህ ሁለቱ ክለቦች አሰልጣኝ ሚኬል አርቴታን በርካታ ጨዋታ ያሸነፉ ክለቦች ናቸው። አስቶን ቪላዎች በቅርቡ ወደ ለንደን ከተማ ተጉዘው 10 ጨዋታዎችን አድርገው 10ቱንም አልተሸነፉም። 7ቱን አሸንፈው 3ቱን አቻ ወጥተዋል፣ የትላንትናውን ጨምሮ ማለት ነው። በቅርቡም ያደረጉትን ወይም ደግሞ ዘንድሮ በዚህ ውድድር ዓመት ያደረጉትን 5 ጨዋታ አሸንፈው አንዱን አቻ ወጥተዋልና አስቶን ቪላዎች ዘንድሮ ዋናዋ ከተማ ለንደን እየቀናቻቸው ትገኛለች። ከነሱ በላይ በርካታ ጊዜ ወደ ለንደን ከተማ ተጉዞ 10 ጨዋታና ከዛ በላይ ማሸነፍ የቻለው ማንቸስተር ዩናይትድ ነው። ማንቸስተር ዩናይትድ በተለያየ ዓመት 3 ጊዜ ወይም ደግሞ በ3 የተለያዩ ዓመታት ማለት ነው 10 ጨዋታና ከዛ በላይን ወደ ለንደን ከተማ በመጓዝ ማሸነፍ ችለዋል። አርሰናሎች በአዲሱ ዓመት መግቢያ ወይም ደግሞ በአዲሱ ዓመት መዋዜማ 2-1 በሆነ ውጤት በፉልሃም ከተሸነፉ በኋላ ነው ትላንትና የመጀመሪያውን ሽንፈት ያስተናገዱትና አርሰናሎች በዚህም ዋንጫ የማሸነፍ እድላቸው በመጠኑም ቢሆን ሊጨልም ችሏል። በቅርቡ ታዲያ አርሰናሎች መጥፎ የሚባል ጉዞን ነው በማድረግ ላይ የሚገኙት። በእርግጥ 2024 አጀማመሩ ጥሩ ቢሆንም አርሰናሎች ካለፉት 4 የፕሪሚየር ሊግ ጨዋታዎች በሁለቱ ጎል አላስቆጠሩም። በማንቸስተር ሲቲ ጨዋታና በትላንትናው ጨዋታ ማለት ነው። በሁለቱ ጨዋታዎች ጎል አላስቆጠሩም። ነገር ግን ከዛም በፊት በነበሩት 28 ጨዋታ በ3 ጨዋታ ላይ ብቻ ነበር ጎል ሳያስቆጥሩ የወጡት። ትላንትና ታዲያ ከ4 ጨዋታ 2 ጨዋታ ጎል ያላስቆጠሩበት ጊዜ ሆኖ አልፏል። ከማንቸስተር ሲቲ ጋር አቻ ተለያዩ፣ ከባየር ሙኒክ ጋር አቻ ተለያዩ። ከዛ በኋላ ብራይተንን ማሸነፍ ችለው ነበረ፣ ሉተንንም ማሸነፍ ችለው ነበረ። ነገር ግን በቅርቡ እያስመዘገቡት ያለው ሪከርድ ትንሽ የአርሰናል ደጋፊዎችንም እያሳሰበ ይገኛል። አስቶን ቪላ ከ2009 በኋላ ለመጀመሪያ ጊዜ ነው አንደኛ ወይም ደግሞ ሁለተኛ ላይ የሚገኝን ክለብ ሲያሸንፍ ማለት ነው። ለመጨረሻ ጊዜ በ2009 ማንቸስተር ዩናይትድን ነበረ 1-0 ያሸነፉት ሁለተኛ ላይ እያለ። ከዛ በኋላ 14 ጨዋታዎችን ሁለተኛ ላይ ወይም ደግሞ አንደኛ ላይ የሚገኝን ክለብ ከሜዳቸው ውጪ አሸንፈው አያውቁም፣ 14 ጨዋታዎችን በተከታታይ። ነገር ግን ትላንትና አርሰናልን በማሸነፍ ይህንን ታሪክ መቀየር ችለዋል። አሰልጣኝ ኡናይ ኤምሬ ከአርሰናል ጋር ያላቸው ሪከርድ አስገራሚ ነው። ከአርሰናል ጋር ያላቸውን ጨዋታ 1 ጊዜ ብቻ ነው የተሸነፉት። ከዛ በተረፈ ግን ከ7ቱ ጨዋታ 3ቱን አሸንፈው 3ቱን ደግሞ አቻ ወጥተዋል። ከፒኤስጂ ጋር 1 ጊዜ አቻ ወጥተዋል ኤምሬስ ላይ፣ ከቪያሪያል ጋር 1 ጊዜ አቻ ወጥተዋል። ትላንትና ደግሞ ከአስቶን ቪላ ጋር ሆኖ አርሰናልን ማሸነፍ ችለዋል። ከሜዳቸው ውጪ ምርጥ የሚባል ሪከርድ ነው ያላቸው። ከሜዳቸው ውጪ ከቀድሞ ክለባቸው አርሰናል ጋር ጥሩ ሪከርድ ማስመዝገባቸውን ቀጥለዋል። የትላንትናው የአርሰናልና የአስቶን ቪላው ጨዋታ በመጀመሪያው አጋማሽ አርሰናሎች በመጠኑም ቢሆን እየተሻሉ ነበር። በርካታ ሙከራዎችን አድርገዋል። 14 ሙከራ ነበር ያደረጉት። አስቶን ቪላዎች በበኩላቸው 7 ሙከራ አድርገዋል። በአጠቃላይ 21 ሙከራ ነው ከእረፍት በፊት የተደረገውና በፕሪሚየር ሊጉ ከ2022 በኋላ ከእረፍት በፊት በርካታ ሙከራዎች የተደረጉበት ጨዋታ ነበር። በዚህም የትላንትናው ጨዋታ 21 ሙከራዎችን አሳይቶናል። በ2022 የማንቸስተር ሲቲና የብሬንትፎርድ ጨዋታ ነበረ በመጀመሪያው አጋማሽ 22 ሙከራ ተደርጎበት ምንም ጎል ያልተቆጠረበት። ትላንትናም አርሰናልና አስቶን ቪላ ከእረፍት በፊት 21 ሙከራዎችን አድርገው ምንም ጎል ሳያስቆጥሩ ወጥቶ ነበረ። ከእረፍት መልስ ደግሞ አስቶን ቪላዎች የተሻለ እንቅስቃሴ አድርገውም የተሻለ ሙከራም አድርገዋል። 2 ኢላማውን እየጠበቀ ሙከራ ነው ያደረጉት፣ ሁለቱም ጎል ሆኖላቸዋል። አርሰናሎች ግን አልተሳካላቸውም፣ በዚህም በትናንትና 2 ተሸንፈዋል። ሊዮን ባይ ዘንድሮ በ7 ጎሎች ላይ መሳተፍ ችሏል፣ ተቀይሮ በመግባት ማለት ነው ለአስቶን ቪላ። በዚህም በርካታ ጨዋታዎች ላይ ወይም ደግሞ በርካታ ጎሎች ላይ ተቀይሮ በመግባት የተሳተፈ ተጫዋች ሆኗል። 3 ጎሎችን አስቆጥሮ 4 ጊዜ ደግሞ አሲስት ማድረግ ችሏል። በዘንድሮ የውድድር ዓመት በርካታ ጎሎች ላይ የተሳተፈ የአስቶን ቪላ ተጫዋች ነው። ኦሊ ዋትኪንስ አሁን 19ኛ ጎሉን ነው ማስቆጠር የቻለው። በዚህም ከክሪስቲያን ቤንቴኬ ጋር ተስተካክሏል። ክሪስቲያን ቤንቴኬ በ2012-2013 የውድድር ዓመት ነበር ለአስቶን ቪላ 19 ጎሎችን አስቆጥሮ የነበረው። አሁን ታዲያ ኦሊ ዋትኪንስ 19ኛ የፕሪሚየር ሊግ ጎል በማስቆጠር ከዚህም በፊት በክሪስቲያን ቤንቴኬ ተይዞ የነበረውን ሪከርድ ተጋርቷል። ትላንትናም አርሰናልን አሸንፈው ተመልሷል። አሁን የዋንጫው ተስፋ ወደ ማንቸስተር ሲቲ አድልቷል። ማንቸስተር ሲቲዎች 6 ጨዋታ ይቀራቸዋል። ሁለቱም ክለቦች ከአሁን በኋላ ያሉትን ጨዋታ የሚያሸንፉ ከሆነ ሌሎች ክለቦችን አይጠብቁም። ከዛ በተረፈ ግን ሁሉም ክለቦች ወይም ደግሞ 3ቱም ክለቦች ከቶተናም ሆትስፐር ጋር ይጫወታሉ እና ምናልባት ይህ ጨዋታ የራሱ የሆነ ተጽዕኖ ሊኖረው ይችላል ተብሎ ይጠበቃል። ከዛ በተረፈ ግን አሁን ዋንጫው ወደ ማንቸስተር ሲቲ ያደላ ይመስላል።
ባየር ሊቨርኩሰን በ119 ዓመት ታሪኩ ለመጀመሪያ ጊዜ የጀርመን ቡንደስሊጋ ዋንጫን አሸንፏል። አሰልጣኝ ሻቢ አሎንሶ አስገራሚ ስራ ነበር የሰራው። ከ18 ወር በፊት በወራጅ ቀጠና ሲታገል የነበረው ክለብ ከ18 ወር በኋላ ቡንደስሊጋውን በሰፊ ነጥብ ልዩነት በርካታ ጨዋታዎች እየቀረው ማሸነፍ ችሏል። 5 ጨዋታዎች እየቀሩት ነው። ባየር ሊቨርኩሰን የውድድር ዓመቱን የቡንደስሊጋ ዋንጫ ማሸነፍ የቻለው በእንግሊዘኛው አጠራር ኔቨርኩሰን ሲባል የነበረው ባየር ሊቨርኩሰን በመጨረሻም ተሳክቶለታል። ምክንያቱም በርካታ ጊዜ ባየር ሊቨርኩሰኖች በሁለተኛ ደረጃ ሲያጠናቅቁ ነበር። ለምሳሌ 2000 የፈረንጆቹ 2000 ከገባ በኋላ 5 ጊዜ ሁለተኛ ደረጃን ይዘው ያጠናቀቁበት አጋጣሚ አለ። በአንድ የውድድር ዓመት እንደውም አቻ ቢወጡ ዋንጫ ማሸነፍ እየቻሉ በመሸነፍ ዋንጫውን ያጡበት አጋጣሚ አለ። በ2001 2002 የውድድር ዓመት የቡንደስሊጋውን ዋንጫ በመጨረሻው ሳምንት አጥተዋል። እንዲሁም የዴፍቢ ፖካሉን በሻልከ 04 ተሸንፈው አጥተዋል። በዛው የውድድር ዓመት ደግሞ በሻምፒዮንስ ሊጉ በሪያል ማድሪድ ተሸንፈው የሻምፒዮንስ ሊግ ዋንጫውን አጥተዋል። ዚነዲን ዚዳን ያስቆጠራት አስገራሚ ጎል ናትና በዛ ጨዋታ ላይ በርካታ ተጫዋቾችን መፍጠር የቻሉት ባየር ሊቨርኩሰኖች በርካታ ጊዜ ለዋንጫ ቀርበው አጥተው ነበረ። ነገር ግን በ119 ዓመት ታሪካቸው ለመጀመሪያ ጊዜ የቡንደስሊጋውን ዋንጫ በትላንትናው ዕለት አሸንፈዋል። አሰልጣኝ ሻቢ አሎንሶ ታዲያ በጣም የሚደነቅ አሰልጣኝ ነው። በርካታ ስራዎችን ለባየር ሊቨርኩሰን መስራት ችሏል። እንደነገርኳችሁ በወራጅ ቀጠና ሲታገል የነበረ ክለብ ነው ከ18 ወር በፊትና አሰልጣኝ ሻቢ አሎንሶን ካስመጡት በኋላ ጥሩ የሚባል ጉዞ አድርጎ በአውሮፓ እንዲሳተፉ አድርጓቸው በዩሮፓ ሊግ እየተሳተፉ ይገኛሉ። የቡንደስሊጋውን ዋንጫ አሸንፈዋል። አሁን የዩሮፓ ሊግን ዋንጫም የማሸነፍ እድል እንዳላቸው ነው እየተገለጸ የሚገኘው። ትላንትና 5-0 በሆነ ውጤት በማሸነፍ የቡንደስሊጋውን ዋንጫ በእጃቸው አስገብተውታል። ትላንትና ሊቨርኩሰን በተለየ መልኩ ደስታዋን ስትገልጽ ነበር። ወደ ሌሎች መረጃዎች ስናልፍ ደግሞ ትላንትና በኡዲኔዜና በሮማ መካከል ሲደረግ የነበረው ጨዋታ ኢቫን ኢንዲካ ራሱን ስቶ በመውደቁ ጨዋታው እንዲቋረጥ ተደርጓል። ሁለቱ ክለቦች አንዳቻ ነበሩ። ኡዲኔዜዎች አስቀድመው አስቆጥረው መምራት ችለው ነበር። ከዛ በኋላ ሮሜሎ ሉካኩ አቻ አድርጓቸዋል። ከዛ በኋላ ታዲያ ተጫዋቹ ወድቋልና ጨዋታው እንዲቋረጥ ተደርጓል። ኢቫን ኢንዲካ ግን አሁን በጥሩ ሁኔታ ላይ እንደሚገኝ ክለቡም አስታውቋል። ከሆስፒታልም የተነሳው ፎቶ ተለቋል። በአጠቃላይ ግን ተጫዋቹ በትላንትና ዕለት መውደቁን ተከትሎ በጣሊያን ሴሪያ ሲደረግ የነበረው የኡዲኒዜና የሮማ ጨዋታ እንዲቋረጥ ነው የተደረገው። እየተወሩ የሚገኙትን አንዳንድ የዝውውር መረጃዎች አጠራጠር እያደረግኩ ላቀርብላችሁ ፈልጋለሁ። በመጀመሪያ ደረጃ የሊቨርፑልን ጉዳይ እናገኛለን። ከሊቨርፑል ጋር በተያያዘ ሊቨርፑሎች አሰልጣኞችን እያፈላለጉ እንደሚገኙ ይታወቃል። በግንባር ቀደምትነት እየፈለጉት የሚገኙት አሰልጣኝ የስፖርቲንግ ሊዝበኑ ሩበን አሞሪም ነው። ይህ አሰልጣኝ ታዲያ ከሊቨርፑል ጋር አለመነጋገሩንና አለመስማማቱንም ባለፈው መግለጹ ይታወቃል። አሁን ታዲያ ሊቨርፑሎች እንደ አማራጭ የያዘዋቸው አሰልጣኞችም እንዳሉ ነው እየተገለጸ የሚገኘው። የቀድሞ የባየር ሙኒክ፣ የሞናኮና የወልፍስ በርግ አሰልጣኝ የነበረው ኒኮ ኮቫች አሁን በሊቨርፑሎች እቅድ ውስጥ ከሚገኙ አሰልጣኞች ውስጥ እንደሆነ ተገልጿል። የታዲያ የመጀመሪያ ምርጫቸው አይደለም። የመጀመሪያ ምርጫቸው ሩበን አሞሪም ነው። ሩበን አሞሪምን ወደ አንፊልድ ማምጣት የሚያቅታቸው ከሆነ ግን ኒኮ ኮቫችን ሊያነጋግሩት ይችላሉ ሲል ነው ዴይሊ ሜል እየዘገበው። እዛው ሊቨርፑል ጋር ስንቆየ ሊቨርፑሎች የማርከስ ኤድዋርድስን ጉዳይ በቅርበት እየተከታተሉ ይገኛሉ ሲል ፉትቦል ኢንሳይደር ዘግቧል። ለስፖርቲንግ ሊዝበን እየተጫወተ የሚገኘው እንግሊዛዊው የክንፍ ተጫዋች በ30 ሚሊዮን ፓውንድ በክረምቱ ወደ ሊቨርፑል ሊያመራ እንደሚችል ነው እየተገለጸ የሚገኘው። ይህ ተጫዋች በርካታውን ጊዜ ወደ ፕሪሚየር ሊጉ ይመለሳል ተብሎ ሲጠበቅ ነበር። የቶትናም ሆትስፐር አካዳሚ ውጤት ነው። ተጫዋቹ አሁን በስፖርቲንግ እየተጫወተ ይገኛል። በክረምቱ ግን ወደ ሊቨርፑል ሊመጣ እንደሚችል ነው የተገለጸው። ኒውካስል ዩናይትዶች የኖቲንግሃም ፎረስቱን አማካይ ሞርጋን ጊብስ ዋይት ለማስፈረም ፍላጎት ማሳየታቸውን ሚረር ዘግቧል። ሞርጋን ጊብስ ዋይት ከወልቨርሃምፕተን ወንደርስ ወደ ኖቲንግሃም ፎረስት ካመራ በኋላ ምርጥ የሚባል እንቅስቃሴን በማድረግ ላይ ይገኛል። በርካታ ክለቦች ናቸው እየተከታተሉ የሚገኙት። የአርሰናልና የቶተናም ሆትስፐር ስምም ከተጫዋቹ ጋር የተነሳበት አጋጣሚ አለ። አሁን ኒውካስል ዩናይትዶችም ተጫዋቹን ለማስፈረም የሚደረገውን ፉክክር መቀላቀላቸው ነው የተገለጸው። የማንቸስተር ዩናይትዱ ማርከስ ራሽፎርድ በማንቸስተር ዩናይትድ የመቆየት እድሉ ሰፊ እንደሆነ ተገልጿል። የተጫዋቹ ስም አስቀድሞ ከፓሪስ ሳንጀርማን ጋር ሲነሳ ነበረ። ነገር ግን ፒኤስጂዎች አሁን ተጫዋቹን ለማስፈረም የነበራቸውን ፍላጎት ማቋረጣቸው ነው እየተገለጸ የሚገኘው። በዚህም መሰረት የ26 ዓመቱ ማርከስ ራሽፎርድ እዛው ማንቸስተር ዩናይትድ ውስጥ ይቆያል ማለት ነው። ማርከስ ራሽፎርድ ባለፈው ዓመት ያሳየውን ብቃት ተከትሎ በክረምቱ ፒኤስጂዎች ለማስፈረም ከፍተኛ የሆነ እንቅስቃሴ አድርጎ ነበር። ከፍተኛ ገንዘብም ለመክፈል ተዘጋጅተው ነበረ። ነገር ግን ማርከስ ራሽፎርድ በመጨረሻ አዲስ ኮንትራት ከማንቸስተር ዩናይትድ ጋር ተፈራርመው እዛው ክለቡ ውስጥ ቆይቷል።
ቸልሲዎች የአታላንታውን አማካይ ቴዮን ኩፕ ሚነርስ በቅርበት እየተከታተሉት ይገኛሉና አሁን ለተጫዋቹ የዝውውር ጥያቄ ለማቅረብ መዘጋጀታቸውን ስፖርት ሚዲያ ሲት የተባለ የጣሊያን ጋዜጣ ዘግቧል። የ26 ዓመቱ ሆላንዳዊው ቴዮን ኩፕ ሚነርስን በርካታውን ጊዜ መልማዮቻቸውን በመላክ ተከታትለውታል። ባለፈውም ከሊቨርፑል ጋር በነበረው ጨዋታ ላይ መልማዮቻቸውን ወደ አንፊልድ ሮድ በመላክ ተከታትለውት ነበርና አሁን በተጫዋቹ ብቃት ደስተኛ መሆናቸውን ነው ስፖርት ሚዲያ ሲት የዘገበው። በዚህም መሰረት በክረምቱ ይህንን ተጫዋች ለማስፈረም እንቅስቃሴ እንደሚያደርጉ ተገልጿል። የቱን ኩፕ ሚነርስም ከሊቨርፑልና ከማንቸስተር ዩናይትድ ጋርም እየተነሳ ይገኛል። ቶተናም ሆትስፐሮች በክረምቱ የሌስተር ሲቲውን አማካይ ኬርናን ዲውስበሪ ሆል ለማስፈረም እንቅስቃሴ እንደሚያደርጉ ተገልጿል። ተጫዋቹ ከ30 እስከ 40 ሚሊዮን ፓውንድ የተገመተ ሲሆን ሌስተር ሲቲዎች ወደ ፕሪሚየር ሊጉ የሚያድጉ ከሆነ ደግሞ የተጫዋቹ ዋጋ ከፍ ሊል እንደሚችል ነው የተገለጸ የሚገኘው። ቶተናሞች አሁን ተጫዋቹን እየተከታተሉት ይገኛሉ። በክረምቱም ተጫዋቹን ለማስፈረም እንደሚሞክሩ ነው የተገለጸው። ሌስተር ሲቲዎች ፕሪሚየር ሊጉን የማይቀላቀሉ ከሆነ ግን የተጫዋቹ ዋጋ ወደ 25 ሚሊዮን ፓውንድ ዝቅ ሊል እንደሚችል ነው የተገለጸው። በተጨማሪም ቶተናም ሆትስፐሮች የቦሎኛውን ተከላካይ ሪካርዶ ካላፊዮሪን ለማስፈረም ፍላጎት ማሳየታቸውን ቱቶ ስፖርት ዘግቧል። ቶተናም ሆትስፐሮች የተከላካይ መስመራቸውን ማጠናከር ይፈልጋሉና ከበርካታ ተጫዋቾች ጋር ነው ስማቸው እየተነሳ የሚገኘው። አሁን ለቦሎኛ እየተጫወተ የሚገኘውን ጣሊያናዊውን ሪካርዶ ካላፊዮሪን በክረምቱ ለማስፈረም እንቅስቃሴ ሊያደርጉ እንደሚችሉ ተገልጿል። እዛው ቶተናም ሆትስፐር ጋር ስንቆይ ቶተናም ሆትስፐሮች ብሪያን ሂልን በክረምቱ እንደሚለቁ ተገልጿል። ስፔናዊ ብሪያን ሂል ወደ ቶተናም ከመጣ በኋላ በቋሚ አሰላለፍ ውስጥ ገብቶ መጫወት ከብዶታል። በውሰት ክለቡን የለቀቀበት አጋጣሚ ነበር። አሁን ታዲያ በክረምቱ በቋሚነት ክለቡን እንደሚለቅ ነው የተገለጸው። ኤቨርተኖች በአሁኑ ሰዓት ለናፖሊ እየተጫወተ የሚገኘውን የአስቶን ቪላውን አማካይ ሊያንደር ዴንዶንከር በክረምቱ ለማስፈረም ተዘጋጅቷል ሲል ፉትቦል ኢንሳይደር ዘግቧል። ሊያንደር ዴንዶንከር ወደ አስቶን ቪላ ከተዘዋወረ በኋላ እንደሚፈለገው ጥሩ እንቅስቃሴ ማድረግ አልቻለም። ከዛም አስቶን ቪላዎች ተጫዋቹን በውሰት ለናፖሊ ሰጥተውታል። ናፖሊዎችም በተጫዋቹ ብቃት ደስተኞች አይደሉም እና ተጫዋቹን በክረምቱ ወደ ክለቡ እንደሚመልሱት ነው የተገለጸው። በዚህም ኤቨርተኖች የ28 ዓመቱን ቤልጂያማዊን በክረምቱ ለማስፈረም ሙከራ እንደሚያደርጉ ነው የተገለጸው። ባርሴሎናዎች የወጣቱን ተከላካይ ፓዎ ኩባርሲ ኮንትራት እንደሚያራዝሙ እርግጠኞች ሆነዋል። ሙንዶ ዲፖርቲቮ ይዞት የወጣው መረጃ እንደሚያመላክተው ከሆነ በርካታ የአውሮፓ ታላላቅ ክለቦች የ17 ዓመቱን ስፔናዊ ተከላካይ ለማስፈረም ፍላጎት ቢያሳዩም ባርሴሎናዎች ግን ይህንን ተጫዋች የረዥም ጊዜ ኮንትራት በማስፈረም በክለባቸው እንደሚያቆዩት እርግጠኞች ሆነዋል ሲል ነው ሙንዶ ዲፖርቲቮ የዘገበው። በተጨማሪም ባርሴሎናዎች የላሚን ያማልን ኮንትራትም ለማራዘም እየሰሩ እንደሚገኙ ተገልጿል። ባየር ሙኒኮች የቀድሞ የሪያል ማድሪድ አሰልጣኝ የሆነውን ዚነዲን ዚዳንን ማነጋገራቸውን ማርካ የተሰኘው የስፔን ጋዜጣ ዘግቧል። ቶማስ ቱሄል በክረምቱ ክለቡን ይለቃልና አሰልጣኝ እየፈለጉ የሚገኙት ባየር ሙኒኮች የተለያዩ ግለሰቦችን እያነጋገሩ እንደሚገኙ ተገልጿል። በዚህም መሰረት አሁን ዚነዲን ዚዳንንም ማነጋገራቸውን ነው የስፔኑ ጋዜጣ ማርካ የዘገበው። ማንቸስተር ሲቲዎች በክረምቱ የኒውካስል ዩናይትድን የአማካይ ስፍራ ተጫዋች ብሩኖ ጉማሬሽን ለማስፈረም እንቅስቃሴ ሊያደርጉ ይችላሉ ሲል ፊቻ ጄስ የተሰኘው የስፔን ጋዜጣ ዘግቧል። እንደ ፊቻ ጄስ ዘገባ ከሆነ ታዲያ በክረምቱ ወደ ሳውዲ ፕሮሊግ ሊያመራ ይችላል ተብሎ የሚጠበቀውን ኬቨን ዲብሮይኔን ለመተካት ማንቸስተር ሲቲዎች ብሩኖ ጉማሬሽን እየተመለከቱት ይገኛሉ ሲል ነው የገለጸው። ብሩኖ ጉማሬሽ 100 ሚሊዮን ፓውንድ የውል ማፍረሻ አለው ከኒውካስል ዩናይትድ ጋር ማለት ነው። ኒውካስል ዩናይትዶች የገንዘብ ችግራቸውን ለመቅረፍ ተጫዋቾችን ሊሸጡ ይችላሉ የሚሉ መረጃዎች እየወጡባቸው ይገኛል። በዚህም መሰረት ማንቸስተር ሲቲዎች ኬቨን ዲብሮይኔን የሚያጡት ከሆነ ብሩኖ ጉማሬሽን ለማስፈረም ሙከራ እንደሚያደርጉ ነው የተገለጸው። ፒኤስጂዎች ዣቪ ሳይመንስን በክረምቱ አይሸጡትም ሲል ጎል ዘግቧል። እንደ ጎል ዘገባ ከሆነ ተጫዋቹ በአሁኑ ሰዓት በአርቢ ላይፕዚግ ጥሩ የሚባል እንቅስቃሴን በማድረግ ላይ ይገኛል። ነገር ግን በክረምቱ በርካታ ክለቦች ተጫዋቹን ለማስፈረም እንቅስቃሴ እንደሚያደርጉ የተገለጸው ፒኤስጂዎች ግን ተጫዋቹን የመሸጥ ፍላጎት እንደሌላቸው እና በክረምቱ ወደ ክለባቸው መልሰውት የቡድኑ አካል ለማድረግ መዘጋጀታቸው ነው የተገለጸው። ትላንትና በሌሎች ሊጎች የተመዘገቡትን ውጤቶች እንመለከታለን። በፕሪሚየር ሊጉ ትላንትና 3 ጨዋታ ነበር የተደረገው። ከሜዳቸው ውጪ የተጫወቱ 3ቱም ክለቦች አሸንፈዋል። 3ቱም ክለቦች ታዲያ ጎል ሳይቆጠርባቸው ነው ትላንትና ከሜዳቸው ውጪ ያሸነፉት። ክሪስታል ፓላስ ሊቨርፑልን 1-0 አሸንፈዋል። ፉልሃም ከሜዳ ውጪ ዌስት ሃም ዩናይትድን 2-0 አሸንፈዋል። አርሰናል በሜዳው በአስቶን ቪላ 2-0 በሆነ ውጤት ተሸንፈዋል። በስፔን ላሊጋ ትላንትና በተደረገ ጨዋታ ላስ ፓልማስ በሜዳው በሲቪያ 2-0 ተሸንፏል። ግራናዳ ዲፖርቲቮ አላቬስን 2-0 ሲያሸንፍ አትሌቲክ ቢልባኦ ከቪያሪያል ጋር አንዳቻ፣ እንዲሁም ሪያል ሶሲዳድ ከአልሜሪያ ጋር 2-2 በሆነ ውጤት ተጠናቋል።
በትላንትናው ዕለት በጣሊያን ሴሪያ የተደረጉ ጨዋታዎች በአጠቃላይ አቻ በሆነ ውጤት ነው የተለያዩት። ናፖሊ ከፍሮሲኖን 2 አቻ፣ ሳሱሎ ከኤሲ ሚላን 3 አቻ፣ እንዲሁም ኢንተር ከካግሊያሪ 2 አቻ በሆነ ውጤት ተጠናቋል። የኡዲኔዜና የሮማም ጨዋታ አቻ ነበር፣ ነገር ግን እንደነገርኳችሁ በኢቫን እንዲካ ምክንያት ጨዋታው እንዲቋረጥ ተደርጓል። በጀርመን ቡንደስሊጋ ፍራይቡርግ ድራምስታድን 1 ለባዶ ሲያሸንፍ፣ ባየር ሊቨርኩሰን ደግሞ ቨርደር ብሬመንን 5 ለባዶ በሆነ ውጤት በማሸነፍ የቡንደስሊጋውን ዋንጫ ማሸነፉን በዚሁ አረጋግጧል። እንግዲህ አድማጮች ለዛሬ ያዘጋጀውላችሁን መረጃዎች በዚሁ አጠናቅቄያለሁ። በቀጣይ በሌላ ፕሮግራም እስክንገናኝ ደህና ቆዩኝ።